ከፈተና ፓርት አንዱ የምትወደውን ሰው ማጣት። እንድታፈቅሩ ያደረጋሽ ነገር ምንድነው? ምንድነው የሚስጠሩ? አይ ዶንት ኖ ፍቅሩ ያሸንፈኛል። እንደዚህ ዲስ ማች ተለያየ። ኢነማ ኢረቢ ሰያህዲን በብትር ናይልን የመሰለ ወንዝ መጥቶ ስቆምለትና ተከፍሎ ሲያልፍ ይሄም ለኛ ነው። ሀዘኑን እንድረሳው አደረገኝ። ልክ 6 ጨርሼ 7ኛ ክፍል እንደደረስኩ ሷ አረብ ሀገር ትሄዳለች፣ ሳውዲ ማለት ነው። በጣም ፔንፉል ነበር። ከልቤ አልቅሼ ዱአ አደረኩ። በቃኝ ያ ረቢ አለ። ግን እዛች ጫፍ ለመድረስ ደግሞ በጣም ያልጠበቅነው ነገር ህይወታችን ውስጥ ሊከሰት ይችላል። እዚህ ዱንያ ላይ ተላክነው ወስተአመረኩም ይላላ ኸሊፋ ማለት አምባሳደር ነው። በሰባት ፕሪንሲፕሎች ግራቲቲዩድ ማለት ዝም ብሎ የቆዘም ቁጭ ብሎ አልহামዱሊላ ማለት ሳይደለም ሀል ያስተው ለዚነ ያለሙ ነው ወለዚነ ላ ያለሙ ጀስት እዚ ጋር ሽንኩርት እየከተፍ ወይም ደሞ ድንች እየላጥኩ እንደዚህ ለጣጥፈ ኬሚስትሪ ሸመድድ ነበር። እንዴት ነው ሁሌ ሀዘን ውስጥ ፓስት ውስጥ ትራፕ ሆነ ስትቀር ምንም ጥቅም አይኖርም። በቃ ይሄ ሁሉ ጀርባ አላህ አለ አይደል? አላህ ያቃል አይደል? ስትጠራው በጣም ቅርብ ነው። ለምን ሰው ጠራለው?